እሺ ተመልካቾች እንዴት ናችሁ? ይህ ኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ። እኔ ዋሲሁን በላይ ነኝ። ዛሬ አንድ አካዳሚ ጉዳይ ይዤላችሁ መጥቻለሁ። በጣም የብዙ ሰዎች ጥያቄ አንዳንዴ የሚልኩት ጥያቄ ነው። እሱ ምንድነው? በተለይ በሁለተኛ ዲግሪ ላይ ማስተርስ መማር የጀመሩ ሰዎች የተወሰኑ አርቲክሎችን ሪቪው እንዲያደርጉ ይጠየቃል። ማስተርስ የጀመሩበት ወቅት ላይ የሚጠየቅ በመሆኑ በማስተርስ ደረጃ ላይ የሚጠየቅ ስለሆነ በአብዛኛው እና በዲግሪ በሃይ ስኩል ላይ አርቲክሎችን ሪቪው የማድረግ ልምምድ ስለሌለ ለብዙ ሰዎች ትንሽ ግር ይላልና በጣም ብዙ ሰዎች አርቲክል ሪቪው እንዴት ነው የምናደርገው የሚል ሀሳብ ያቀርባሉ። አርቲክል ሪቪው ፔፐሮችን ሰመሪ ከማድረግ ጋርም የሚያመሳስሉ ሰዎች ይኖራሉና ዛሬ አርቲክል ሪቪው እንዴት ነው በቀላሉ መጻፍ የምትችሉት የሚል ሀሳብ ይዤላችሁ መጥቻለሁ። ከብዙዎቹ ጥያቄ በመነሳት ነው። አርቲክል የሚባለው መጀመሪያ ምንድን ነው? አርቲክል ማለት ሰዎች ጥናት ሊያከናውኑ ይችላሉ፣ ትልቅ ጥናት ሊያከናውኑ ይችላሉ፣ የትኛውንም መጠን ያለው ጥናት ሊያከናውኑ ይችላሉ። ነገር ግን ለህትመት ሲያስፈልግ፣ ለጆርናሎች ሲያስፈልግ በጣም ፕሪሳይዝ በሆነ በአጠረ መልኩ የሚያስፈልጉ መሰረታዊ ነጥቦችን ይዞ አጥሮ ሲጻፍ ማለት ነው አርቲክል ማለት። ለምሳሌ የመቶ ገጽ የሁለት መቶ ገጽ ጥናት በአስራ ሁለት ገጽ ሊጻፍ ይችላል። አርቲክሉ በአስራ ሁለት ገጽ ኦርጋናይዝ ተደርጎ ሊጻፍ ይችላል። ጥሩ ቃላቶችን በመጠቀም ዋና ዋና ነጥቦችን ብቻ በመጠቀም መሰረታዊ የሚባሉትን ነጥቦች በማስያዝ ሊጻፍ ይችላል። እሱ ነው አርቲክል ማለት። ስለዚህ አርቲክል ሪቪው አድርጉ ተባለ ማለት የዛን ሰው ጽሁፍ ገምግሙ ተባላችሁ ማለት ነው። ስለዚህ የሌላ ሰው ጽሁፍ መገምገም ብላችሁ አስቡት። አርቲክል ሪቪው ማድረግ የሰውየውን ጽሁፍ ሰመሪ አድርጋችሁ ዋና ዋና ነጥቡን ሰብስባችሁ ይዛችሁ ነው ማለት ሳይሆን ገምግሙት ማለት ነው። ስለዚህ የሌላ ሰው ጽሁፍ ለመገምገም መጀመሪያ በራሳችሁ መጽሐፉን ማወቅ አለባችሁ። ከሱ ላይ ሀሳቦችን ለቀም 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 አድርጋችሁ መጽሐፍ ሳይሆን አንብባችሁ ተረድታችሁ ኖቶች ይዛችሁ ግን በራሳችሁ ጽሁፍ ማስቀመጥ ማለት ነው። እንደዚህ ብሏል፣ እንደዚህ ማለት አልነበረበትም፣ እዚህ ጋር ይህን አስገብቷል፣ ይህን አስቀርቷል እያላችሁ እናንተ መጽሐፍ ማለት ነው። መጀመሪያው ፕሪንሲፕል እሱ ነው። ስለዚህ ምን መያዝ አለበት፣ አርቲክላችሁን ስትጽፉ ምን መያዝ አለበት የሚለውን የተወሰኑ ሀሳቦች አውጥቼላችኋለሁ። የመጀመሪያው ርዕሱ ምንድን ነው? አርቲክል ሪቪው እየሰራችሁ ያላችሁት እየገመገማችሁት ያላችሁ ጽሁፍ ርዕሱ ምንድን ነው? በቃ ዘ ኢምፓክት ኦፍ ኢንፍሌሽን ኦን ኢኮኖሚ ግሮዝ የሚል መጽሐፍ ከሆነ ዘ ኢምፓክት ኦፍ ኢንፍሌሽን ኦን ኢኮኖሚ ግሮዝ ርዕሱ መጽሐፍ አለባችሁ። ይሄን ነው የምገመግመው ብላችሁ ማን የጻፈው? ዋሲሁን ከሆነ ዋሲሁን ብላችሁ ትጽፋላችሁ። አበበ ዘነበ ከሆነ ደግሞ አበበ ዘነበ ብላችሁ ትጽፋላችሁ። ከቨር ላይ ልጽፉት ትችላላችሁ። ይህን ማን ነው ያሳተመው? የአሳታሚ ጆርናል ስም እዚህ ጆርናል ላይ እንግዲህ። ተመልካቾች፣ ተማሪዎች የሆናችሁ ሰዎች ከሆናችሁ ጽሁፎች ሲታተሙ በጣም ዓለም አቀፍ ስም ያላቸው ጆርናሎች ናቸው ወይ የተጻፉት ይባላል። በዓለም አቀፍ ላይ በጣም ታዋቂ የሆኑ ጆርናሎች አሉ። በየዲፓርትመንቱ የኢኮኖሚክስ አለ፣ የአካውንቲንግ አለ፣ የማኔጅመንት አለ። በጣም ታዋቂ የሆኑት አሉ። የትም ማሳተም ለአንዳንድ ሰዎች ኩራት ላይሆን ይችላል። በጣም በዋናነት ለምሳሌ ኢኮኖሚክስን በዓለም አቀፍ ደረጃ ያሉ ጽሁፎችን ሰብስቦ የሚያሳትም ጆርናል ከሆነ ሰዎች ፕራውድ ይሰማቸዋል። እንደሱ አይነት ቦታ ላይ ማሳተም ዓለም አቀፍ ታዋቂ የሆነ አህጉር አቀፍ ሊሆን ይችላል። አገር አቀፍም እንደ አዲስ አበባ ዩኒቨርሲቲም ይጀምራሉ። ስለዚህ ያሳተመው ጆርናል ማን ነው? እንትን እንትን ጆርናል ብላችሁ ትጽፋላችሁ። እዛ ጆርናል ላይ ነው የታተመው። የታተመ ቦታ አገር ከሆነ እዚህ ቦታ ላይ ነው የታተመው ብላችሁ መቼ ነው የታተመው? 2018 ከሆነ 2018፣ 2023 ከሆነ 2023 ታተመ ብላችሁ ህትመት ቁጥሩ ስንተኛ ህትመት ላይ። ተመልካቾች፣ ጆርናሎች የሚያሳትሙት በዓለም ላይ የሚልኩ ሰዎች በራሳቸው ሪኮመንዴሽን ሊሆን ይችላል፣ በራሳቸው ፍላጎት ሊሆን ይችላል፣ በአሳታሚዎቹ ፍላጎት ሊሆን ይችላል። በጣም በርካታ ጽሁፎችን ይቀበሉና ይገመግሙና ነው የሚያሳትሙት። ስለዚህ በአንድ ዓመት ህትማቸው 100 200 ጆርናሎችን አርቲክሎችን ሊያትሙ ይችላሉ። ይታወቃል ማለት ነው። ስለዚህ የታተመበት ቀን መቼ ነው? እሱን ገምግመው ነው። መቼ ነው የታተመው? የታተመበት ቁጥርስ የትኛው ጆርናል ላይ ነው? 6000ኛ ጆርናል ላይ ነው? 200ኛ ጆርናል ላይ ነው? 100ኛ ጆርናል ላይ ነው? ቁጥር ስላለው ቁጥሩ ስንተኛው ላይ ነው እሱም ማወቅ አለባችሁ። ከዛ ደግሞ ስንተኛ ገጽ ላይ ነው ያቺ ጽሁፍ ያለችው? ለምሳሌ አንዴ
400 ገጽ ጆርናል አሳትመው ሊሆን ይችላል። 400 ጆርናል ውስጥ የ200 ሰዎች ጽሑፍ ሊሆን ይችላል ያለው፣ ወይ ደግሞ የ100 ሰዎች ጽሑፍ ሊሆን ይችላል ያለው፣ ወይ ደግሞ የ50 ሰዎች ጽሑፍ ሊሆን ይችላል። እናንተ ከ400 ጆርናሉ ቁጥር ውስጥ የትኛው ጋር ነው ያላችሁት? ከ80 እስከ 92 ገጽ ውስጥ ነው ያላችሁ የዚህ ጽሑፍ? እሱን መጥቀስ አለባችሁ። ስንተኛ ገጽ ከዚህ እስከዚህ ገጽ ይባላል። ጆርናሎች ላይ ይሄ ገጽ አለ። እሱን መጥቀስ የመጀመሪያዎቹ ከቨሮች ላችሁ ላይ እሱን መስራት በጣም ያስፈልጋል። ለዚህ ይሄ ቀላል ነው፣ በራሳችሁ የምትጽፉት ነው ማለት ነው። ከዛ ቼክ የምታደርጉት ነገር ምንድን ነው? ርዕሱን በደንብ ትመለከቱና ለምሳሌ ዘ ኢምፓክት ኦፍ ኢንፍሌሽን ኦን ኢኮኖሚ ግሮስ ከሆነ ርዕሱና አጻጻፉን ታያላችሁ። መጀመሪያ ዝም ብላችሁ ሪቪው ታደርጉታላችሁ በአይናችሁ። ከዛ ርዕሱ ከጽሁፉ ጋር ይስማማል? ውስጥ ያወሩ ሰዎች ስለ ኢንፍሌሽን ነው ስለ ኢኮኖሚ ግሮዝ ነው? በሁለቱ መካከል ያለውን ግንኙነት ጽፈዋል? ርዕሱ ሌላ ዲቴሉ ሌላ ከሆነ ሌላ ነገር ነው። ስለዚህ ኮሜንት እያደረጋችሁ ትሄዳላችሁ። ርዕሱ ጽሁፉን የሚገልጽ ከሆነ ከጽሁፉ ጋር ትክክለኛ ግንኙነት ካለው፣ አዎ ርዕሱ ከጽሁፉ ጋር ትክክለኛ ግንኙነት አለው፣ ምክንያቱም ርዕሱ እንደዚህ ይላል ውስጥ የጻፈው እንደዚህ ነው ትላላችሁ ማለት ነው። ትክክለኛ የጥናት አሰራር ፕሮሲጀርን ተከትሏል ሰውየው ወይ ደግሞ ሴትየዋ። በቃ እንደምታውቁት ኢንትሮዳክሽን ጽፎ ነው ወይ ስቴትመንት ጽፏል ወይ ኦብጀክቲቮቹን አስቀምጧል ወይ ሊትሬቸሩን አስቀምጧል ወይ አናሊሲሱን አስቀምጧል ወይ ሜትሮሎጂን አስቀምጧል ወይ ብላችሁ ፍሎውን ተከትሎ ነው ወይ የሰራው? ፍሎ ወይስ አዛብቷል? የታወቁ ዓለም አቀፍ ፍሎዎችን አልተከተለም? ስለዚህ እሱ ላይ ክሪቲሳይዝ አድርጋችሁ ታልፋላችሁ። ፖዘቲቭ ከሆነ ፖዘቲቭ፣ ኔጌቲቭም ከሆነ ኔጌቲቭ ሀሳቦቻችሁ ሬዝ አድርጋችሁ ትሄዳላችሁ። አርቲክል ሪቪው በሁለት ገጽ በአንድ ገጽ ሊሆን ይችላል የምትሰሩ ተመልካቾች፣ ብዙ መሆን የለበትም። ሰውየው በ12 ገጽ ጽፎ እናንተ በ16 ገጽ አጽፉ። ስለዚህ በጣም ፕሪሳይዝ መሆን አለበት። የሰው የአርቲክል ሪቪው እያደረጋችሁ ነው እናንተ። ስለዚህ በጣም ሰፊ መሆን የለበትም። በትንሽ በአንድ ላይንም ሊጨርሱ ይችላል። ለምሳሌ ርዕሱ ከዲቴይሉ ጋር ይስማማል፣ ምክንያቱም ይሄ ተጠቅሷል፣ አለቀ በቃ። ሌላው ራሱ አርቲክል ሪቪው ላይ ያለ አርቲክል አለ፣ አርቲክል የምትባል ፓርት ወይም ደግሞ አጭር መግለጫ የሚባለው ማለት ነው። አርቲክል መጀመሪያ ሙሉ ጽሁፎች ሰመሪ ተደርጋ የምትቀመጥማ ፓርት አለች፣ አርቲክል የምትባለው እሱ ላይ። እሱ እንደመሄዳችሁ ትገመግሙታላችሁ ራሱ አርቲክሉን። ሁሌም ስትገመግሙ አርቲክል ሪቪው ስትሰሩ ጠንካራና ደካማ ጎን ነው የምታዩት። እንደዚህ እንደዚህ ጥሩ ሰርቷል፣ እንደዚህ እንደዚህ ጥሩ አልሰራም እየተባለ ነው የሚሰራው፣ ሀሳቡን ስትገልጹ ማለት ነው። ስለዚህ አርቲክሉ አንተ ሄዱና ገላጭ ነው ወይ ገላጭ አድርጎ ነው ወይ የጻፈው እሱም ማየት አለባችሁ። በጥናት ውስጥ አላማ። ስለዚህ አርቲክል ሪቪውን ሲያስቀምጥ አብስትራክቱን ሲያስቀምጥ አላማውን ገልጿል ወይ እሱን ቼክ ታደርጋላችሁ። የጥናት ስልቱን ገልጿል ወይ? ምክንያቱም የፔፐር የጥናት አብስትራክት ሲጻፍ ስቴትመንቱ መቀመጥ አለበት። ስለምንድን ነው ሰውየው ያጠናው? ሊያሳካ የፈለገው አላማዎች ምንድን ናቸው? የትኛውን ሜትሮሎጂ ተከትሏል? ምንድን ነው ያገኘው ግኝት? ምንድን ነው የሰጠው ሰጀሽን ተብሎ የጻፈው? እነዚህን ኮንቴንቶች መያዝ አለበት። ስለዚህ የጥናት ስልቱን ገልጿል ወይ? በዚህ በዚህ መልኩ አጥንቻለሁ ብሏል ወይ? ዋና ዋና ግኝቶችን ገልጿል ወይ? ዘሜጀር ፋይንዲንግዝ እያለ አስቀምጧል ወይ? ከዛ ትክክለኛውን መጠን ጠብቋል ወይ? አብስትራክት በጣም ብዙ እንዲሆን አይጠበቅም። አብስትራክት በጣም አስቸጋሪ ካልሆነ በስተቀር በተሰበሩ እንትኖች መጻፍ የለበትም። ፓራግራፍ፣ ወጥ ፓራግራፍ ነው መሆን ያለበት፣ ኢታሊክ ነው መሆን ያለበት እንደሚታወቀው ማለት ነው። ስለዚህ ትክክለኛውን መጠን እሷል ወይ? እነዚህን ሀሳቦች ፕሪሳይዝ አድርጎ ጽፏል ወይ? ሰጀሽን አስቀምጧል ወይ? የመፍትሄ ሀሳብ አስቀምጧል ወይ? የፔፐሩን የመፍትሄ ሀሳብ። ከዛ ቁልፍ ቃላቶች መገለጽ አለባት። ቢያንስ አምስት ቁልፍ ቃላቶች ፔፐር ውስጥ ጥናት ውስጥ ያሉ ቁልፍ አምስት ሀሳቦችን ቢያንስ መጻፍ አለበት። ለምሳሌ ዘ ኢምፓክት ኦፍ ኢንፍሌሽን ኦን ኢኮኖሚ ግሮስ ከሆነ ኢንፍሌሽን ሊሆን ይችላል አንዱ ኪወርድ፣ ጂዲፒ ሊሆን ይችላል ሁለተኛው ኪወርድ፣ ግሮዝ ሊሆን ይችላል ሶስተኛው ኪወርድ። ስለዚህ እንደዚህ ጠቅሷል ወይ? ስለዚህ ኢታሊክ አድርጎ ወጥ አድርጎ መጻፉን ታያላችሁ። ካልጻፈ ይህንን ይጎለዋል ብላችሁ ሪቪው ያደረጋችሁት ማለት፣ ከገለጸ ደግሞ ጥሩ ገልጿል ብላችሁ ሪቪው ታደረጉታላችሁ። እሱ በጣም አስፈላጊ ነው። በሶስተኝነት የምታዩት ምንድን ነው? ትክክለኛ ሀተታ አስቀምጧል ሰውየ ወይ ደግሞ ሀተታዎቹ ላይ ያለ ጠንካራና ደካማ ጎን፣ ፕሮብለም ዘ ስቴትመንት የሚባለው የጥናቱ ትክክለኛ መነሻ ሀሳቦችን ጠቅሷል፣ በዚህ ምክንያት ነው ማጠናው ብሏል። ኢንፍሌሽን ለኢኮኖሚ ግሮስ ትክክለኛ ችግር መሆኑን አረጋግጦ ነው የተነሳው። ስለዚህ መነሻ ሀሳቦቹ ፕሮብሌሙን አይደንቲፋይ ማድረጉን ቼክ ታደርጋላችሁ። እሱ አጥንቷል፣ ግን ከዚህ ቀደም ካጠኑ ሰዎች ምን አይነት ጋፖችን ለመድፈን ተነስቷል። እሱ
ጋፖች መኖራችን አውቆ ነው የተነሳው? ጋፖች ደፍናለ ብሎ ነው የተነሳው? ጋፖችን አይደንቲፋይ አድርጓል? እሱን ቼክ ታደርጋላችሁ። አንዳንዴ የሪሰርች ኩዌሽን ከስቴትመንት ጋር ተገናኝቶ ስለሚመጣ ትክክለኛ በጥናቱ መመለስ የፈለገው ሪሰርች ኩዌሽኖችን ሰውየው ዲስክራይብ አድርጓል ወይ ደግሞ ሴትዮዋ ዲስክራይብ አድርጋለች። እነዚህን ታዩና ከገለጸ በጣም ጥሩ ነው፣ ምክንያቱም በዚህ በዚህ መልኩ ገልጿል ትላለች። ካልገለጸ ይሄ አርቲክል ድክመት አለበት፣ ምክንያቱም እነዚህን ሀሳቦች ሳይገልጽ ነው የቀጠለው ብላችሁ ክርሳይስ ታደርጋላችሁ። በቃ ይሄን ነው የምጽፉት፣ በራሳችሁ ጽሁፍ ነው የምጽፉት፣ አንብባችሁ ነው የምጽፉት ማለት ነው። አያችሁ፣ በጥናቱ ሪሰርች ጋፕ ቼክ አላደረገ ማለት ሪሰርች ጋፕ ቼክ አላደረገ የሚል ጽሁፍ እሱ ውስጥ ሊኖር አይችልም። ስለዚህ ታነቡና ሪሰርች ጋፕ ከሌለው ሪሰርች ጋፕ የለውም ብላችሁ በራሳችሁ እንግሊዝኛ ጽፋላችሁ፣ በራሳችሁ ሀሳብ ትጽፉታላችሁ። ስለዚህ ቅድም ነግራችኋል፣ አርቲክል ሪቪው ከዛ ላይ ወሰድ ወሰድ የሚደረግ ሳይሆን አንብባችሁ ይዛችሁ ልሙት ሉክ ላይ የምጽፉት ነው። በአራተኝነት የምታዩት ምንድን ነው? ትክክለኛ ኦብጀክቲቭዎቹን ገልጿል ወይ? የጥናቱን ዓላማ ገልጿል ወይ ትሉና የጥናቱ ዓላማ ላይ ያለ ጠንካራና ደካማ ጎን፣ ዋና ዓላማ ዘርዝሯል ወይ? ዋና ዓላማውን ርዕሱን ማለት ነው አስቀምጧል ወይ? ዋና ዓላማውን የሚመልስባቸው ዝርዝር ዓላማዎችን አስቀምጧል ወይ? የስፔሲፊክ ኦብጀክቲቭ የሚባለው እነሱን ከገለጸ በቃ ጥሩ ነው ገልጿል ብላችሁ ታልፋላችሁ። ካልገለጸ ወይም ደግሞ ዋና ዓላማው ከዝርዝር ዓላማዎቹ ጋር ያለው ግንኙነት በጣም ሩቅ ከሆነ ተችታችሁ ታልፋላችሁ ማለት ነው። እንግዲህ ሌላ አምስተኛው መታየት ምንድን ነው? ሃይፖቴሲሱን በአግባቡ ሴት አድርጓል። አስፈላጊ ከሆነ ይህንንም ብትጠቅሱ መጥፎ አይደለም። በተለይ የኢኮኖሜትሪክስ ከሆነ ጥናቱ ሃይፖቴሲሱን በአግባቡ አይቷል ወይ? መላምቶቹን በአግባቡ ነው ወይ ያስቀመጠው? ግልጽ ሃይፖቴሲስ አስቀምጧል ወይ? ለምሳሌ ኢንፍሌሽን ኢኮኖሚ ግሮዝን አፌክት አያደርግም ብሎ ነል ሃይፖቴሲስ ቢያስቀምጥ አስቀምጧል ማለት ነው። ስለዚህ ግልጽ ነው የሚለኩ ናቸው። ከመርህ ተነስቷል ወይ? ኢንፍሌሽን እና ኢኮኖሚ ግሮዝ ያላቸውን የመርህ ግንኙነት ቼክ አድርጓል ወይ? ከቀደሙ ጥናቶች ሪፈር አድርጎ ነው ወይ? ምክንያቱም ሃይፖቴሲስ መቀመጥ ያለበት በሶስት መንገድ ነው። አንደኛው ከሎጂክ ተነስታችሁ ከቲዮሪ ተነስቶ ሊቀመጥ ይችላል። ሁለተኛው ከቀደሙ ያጠኑ ሰዎች ግኝት ተነስቶ ሊቀመጥ ይችላል። ሶስተኝነት ሰው ከኤክስፒሪያንሱ ሊያስቀምጥ ይችላል። ግን ከዚህ መርህ አስቀምጧለሁ የሚለካ ነው ወይ? የማይለካ ከሆነ ያስቸግራል። ለምሳሌ ኢንፍሌሽን ከኢኮኖሚ ግሮዝ ጋር ግንኙነት የለውም ካለ ኢንፍሌሽን የሚለካል፣ ኢኮኖሚ ግሮዝ የሚለካል በቁጥር። ስለዚህ ትክክል ነው ብላችሁ ታልፋላችሁ ማለት ነው። እንግዲህ ሌላው የምትመለከቱት ምንድን ነው? ሊትሬቸር ሪቪው የሰራው ሰውየው የሰራው ሊትሬቸር ሪቪው ያለው ጠንካራና ደካማ ጎንን ደግሞ ቼክ ታደርጋላችሁ። ከአመክንዮ ተነስቷል? ከቲዮሪ ነው ወይ እሱ ድራይቭ ያደረገው? ለምሳሌ የኢንፍሌሽን ቲዮሪ ጽፏል ወይ ኢኮኖሚክ ግሮስ ቲዮሪ ጽፏል ወይ ብላችሁ እንደማሰብ፣ ኢምፒሪካል ሊትሬቸሮችን ጽፏል ወይ የቀደሙ ሰዎች ያጠኑትን ጥናት አምጥቶ የእነሱን ግኝት ቁጭ አድርጓል ወይ ቼክ ታደርግ። ካላደረገ ትተቻላችሁ ማለት ነው። ካደረገ ጥሩ ነው ትላላችሁ ማለት ነው። ኮንሴፕቹዋል ፍሬምወርክ አስቀምጧል ወይ? በስዕል ጥናቱን ለመግለጽ ሞክሯል ወይ? በፓራግራፍ ጥናቱን ለመግለጽ ሞክሯል ወይ? ኢቭን ኮንሴፕቹዋል ፍሬምወርክ ላይ ያያችሁ ስህተት ካለ ስህተት አለበት ትላላችሁ። ጥራቱን ጠብቆ ነው ወይ የጻፈው? ሊትሬቸሩን ጥራቱን ጠብቆ ነው ወይ የጻፈው? ነው ዝም ብሎ ቃላቶችን እዛ አጠራቅሟል ሰውየው? እሱን ቼክ ታደርጋላችሁ። እሱን ነው ቼክ የምታደርጉት። ሌላው ምንድነው? ሪሰርች ሜቶዶሎጂው የጥናት ስልቱ ሊያጠና ያሰበበት ስልት እሱ ፓርት ላይ ያላችሁን ጠንካራና ደካማ ጎን ደግሞ ታስቀምጣላችሁ። አንደኛ ሊያጠና ከፈለገው ሀሳብ ውስጥ ትክክለኛውን ስልት ነው ወይ የተጠቀመው? ዲስክሪፕቲቭ ከሆነ ዲስክሪፕቲቭን መሆኑን፣ ኤክስፕላናቶሪ ከሆነ ኤክስፕላናቶሪ መሆኑን ስልቱን ተከትሏል ወይ እሱን ቼክ ታደርጋላችሁ። ናሙና አመራረጡ ትክክለኛ ናሙና አመራረጥ ነው የወሰደው? ሎጂካል ነው ናሙና አመራረጡ? የናሙና የወሰደው ናሙና ሳይዝ በቂ ነው? ፎርሙላዎችን ተጠቅሞ ከሆነ ፎርሙላው ትክክለኛ ነው የተጠቀሙ? እሱን ቼክ ታደርጋላችሁ። ሊተነትን ያሰበበት ስልት ምንድን ነው? በምንድን ነው? በዲስክሪፕቲቭ ነው ሊተነትን ያሰበው? በኢኮኖሜትሪክስ ነው? በምንድን ነው? እነሱ ስልቶች ጤነኛ ናቸው? ጥሩ ስልቶች ናቸው? እሱን ቼክ ታደርጋላችሁ። ጥናቱን ሊያረጋግጥ ያሰበበት ይህ የቫሊዲቲ ሪላያቢሊቲ ቴስት ለማድረግ ያሰብበት መንገድ ምንድን ነው የሚመስለው? እሱን አስቀምጧል? እሱን ቼክ ታደርጋላችሁ። ካላስቀመጠ ክሪቲሳይዝ ታደርጉታለችሁ። ካስቀመጠ ፖዘቲቭ ሰጀሽን ሰታችሁ ትወጣላችሁ። ኢቲካል ኮንሲደሬሽን ውስጡ አካቷል? ሰውየው
ጥናቱን በስነ ምግባር ለመስራት አስቧል። እሱ ብቻ አይደለም እሱ የምታደርጉት ጠቅላላ ጽሁፉ ላይ የሚጠቀማቸው ቃላቶች ኢቲካል ኮንሲደሬሽን አላቸው ወይ? ስነ ምግባራችሁን የተከተሉ ናቸው ወይ? እሱ መጻፍ አለባቸው። የግራመር ችግር ሳይቀር የግራመር ችግር ካለ፣ የቃላት ችግር ካለ፣ የኤዲቲንግ ችግር ካለበት በሙሉ ጠቅሳላችሁ። ይሄ በሙሉ መተቸት ማለት ነው። አርቲክል ሪቪው ማለት መተቸት፣ ሪቪው እያደረጋችሁ እየተቻችሁ ነው። አንዳንድ የሚጠቀማቸው ቃላቶች ትክክለኛ ያልሆኑ ቃላቶች ከሆኑ በያዝድ ያለባቸው ኢቭን ጥላቻ ያለባቸው ንግግሮችን ከሆኑ የሚጠቀሙ ይህንም እንኳን መተቸት ትችላላችሁ። የእሱን ጥናት ከሌሎች ሰዎች ጥናት ጋር ካላነጻጸረ እንኳን እየተቻችሁ ነው የምትሄዱት። ሌላው የምታዩት ምንድን ነው? ዳታ አናሊሲስ ሲያደርግ በየፓርቱ ነው የምትሄዱት። ዳታ አናሊሲስ ሲያደርግ ትክክለኛ የጥናቱን ዓላማዎች መልሷሉ ሰውየው። ኦብጀክቲቭ ዋን፣ ኦብጀክቲቭ ቱ፣ ኦብጀክቲቭ ስሪ ብሎ ነበር፣ እነሱን መለሰ። በጥናቱ ሲተነትን ትክክለኛ የውጤት ትንተናውን ነው የተከተለው ሰውየው። ዲስክሪፕቲቭ ከሆነ በፐርሰንት ክሮስ ታቡሌሽን ሊሆን ይችላል፣ በመጠን ሊሆን ይችላል የተነተነው፣ ስታንዳርድ ዲቪዬሽኑ ሊሆን ይችላል፣ ሚን ሊሆን ይችላል የተነተነው። በትክክለኛ መንገድ ተነተነ፣ ቁጥሮቹን ቀመሮቹን ተነተነ። እሱን ቼክ ታደርጋላችሁ። ካልተነተነ ችግር አለ ትላላችሁ። ሰውየው ያገኘውን ግኝት ከሌሎች ጋር አነጻጸረ። በጣም ቤዚክ ፓርት ነው። አንድ ሰው ጥናት አጥንቶ ግኝት ካገኘ በኋላ የቀደሙ ጥናቶች በሱ ርዕስ ላይ ካሉ ከሌሎች ሰዎች ጥናቶች ጋር ኮንሲስተንሲ አለ የለውም የሚለውን ቼክ ማድረግ አለበት። የእኔ ጥናት ከእነንትና ጥናት ግኝት ጋር ይስተካከላል ወይ ደግሞ ልዩነት አለው እያለ ማነጻጸር አለበት። ምክንያቱም ጥናት የብዙ ሰዎች እንደ ቲዩብ ነው መሄድ ያለበት። እሱን ገልጿል ወይ? እሱን ቼክ ታደርጋላችሁ። ስለዚህ ስላገኘው የዳታ ውጤት ትክክለኛነት እንዴት ነው ያረጋገጠው? ይሄ ዲያግኖስት ያደረገበት መንገድ ኮንሲስተንሲው ቼክ አድርጓል ወይ? ሪላያብሊቲውን ቼክ አድርጓል ወይ? ቫሊዲቲውን ቼክ አድርጎ ነው ወይ ጥናቱ ጤነኛ መሆኑን ያወቀው? ዳታው ጤነኛ ስለመሆኑ በምን ቼክ አደረገ? ውጤቱ ጤነኛ ስለመሆኑ በምን ቼክ አደረገ? እሱም ሜትር በሙሉ ትከተሉና ጠንካራ ጎናለሁ ደካማ ጎናለሁ ብላችሁ ትተቻላችሁ፣ ትደግፉታላችሁ። ሌላው የምትመለከቱት ምንድን ነው? የሰጠው ማጠቃለያና የመፍትሄ ሀሳቦች፣ በጥናቱ የተቀመጠው ማጠቃለያና የመፍትሄ ሀሳቦች ምን ይመስላሉ? ትክክለኛ በቃ ኮንክሉዥኑ ዝም ብሎ ደገመው ወይስ ኮንክሉዥን ሰጠ? በቃ ማጠቃለያ ሰጠበት በጽሁፍ ላይ አጠር አድርጎ። ከዛ ደግሞ የሰጠው የመፍትሄ ሀሳቦች ትክክለኛ የመፍትሄ ሀሳብ ሰጠ? ለምሳሌ ስለ ኢንፍሌሽን አጥንቶ ስለ ኢንፍሌሽን ነው የሰጠው ሪኮመንዴሽን? እሱን ቼክ ታደርጋላችሁ። ከጥናቱ ግኝት ያልተነሳ ሪኮመንዴሽን ከሰጠ በጣም ስህተት ነው። ስለ ኢንፍሌሽን ለምሳሌ አንኤምፕሎይመንት ቫሪያብል ሳያደርግ ስራ አጥነትን እንደ ቫሪያብል ሳይወስድ ሪኮመንዴሽን ላይ መጥቶ ስራ አጥነት መቀነስ አለበት ቢል ትክክል ሊሆን አይችልም። መች አረጋገጠ? ስራ አጥነት ችግር መሆኑ መች አረጋገጠ መጀመሪያ? ስለዚህ እየሰጠ ያለው ሪኮመንዴሽን ከጥናቱ ግኝት ተነስቶ መሆኑን ማረጋገጥ በጣም ያስፈልጋል። የሰጠው ሪኮመንዴሽን የሚተገበር ተአማኒ መሆኑን ማወቅ በጣም ያስፈልጋል። ለምሳሌ ኢትዮጵያ ውስጥ ለተደረገ ጥናት በጣም ሊበራል ሀገራቶች ላይ የሆነ አይነት መቀመጥ ያለበት አይነት መፍትሄ ሀሳብ ሪላያብል ላይሆን ይችላል፣ ሊተገበር አይችልም። ስለዚህ የሰጠው የመፍትሄ ሀሳብ የሚተገበር መሆኑ ማረጋገጥ በጣም ያስፈልጋል። በመጨረሻ የምታዩት ሪፈረንስ የተጠቀመበት መንገድ የቅርብ ዓመተ ምሕረቶችን ነው ወይ ሪፈረንስ የተጠቀመው? አስቸጋሪ ካልሆነ በስተቀር ትክክለኛ ሪፈረንስ አጻጻፍ ስልቶችን ተከትሏል ወይ? እሱን ቼክ ታደርጋላችሁ። ለምሳሌ ኤፒኤ የአሜሪካን ሳይኮሎጂካል አሶሲሽን ኤፒኤ ከሆነ ሃርቫርድ ከሆነ መጠቀም ያለበት ሃርቫርድ፣ ወይ ደግሞ ሃርቫርድ ከኤፒኤ ያቀላቀለ ከሆነ ወጥ አልነበረም ብላችሁ ልጠቅሱ ትችላላችሁ። ተመሳሳይነት የሌላቸው ደግሞ ሪፈረንሶች መጠቀሙን ማረጋገጥ በጣም ያስፈልጋል። አርቲክልም ቡክም ከኢንተርኔትም እየቀላቀለ ነው ወይ ይጠቀሙ? ጥሩ ነው እንደሱ ወጥ ብቻ ከመጽሐፍ ብቻ ያለ ሪፈረንስ ከሆነ ከአርቲክሎች ከጆርናሎች ካልተወሰደ ትንሽ ድክመት ሊኖርበት ስለሚችል ብቻ ተመሳሳይነት የሌላቸው ብዙ ሪፈረንሶችን ተጠቅሟል ወይ? መጨረሻ ላይ ያስቀመጠው ሪፈረንስና ውስጥ የተጠቀማቸው ሳይቴሽኖች ተመሳሳይ ናቸው ወይ? ያልተጠቀሱ የሉም ወይ? እሱን ቼክ ታደረጉና በሙሉ ካወቃችሁ በኋላ ያለ ጠንካራና ደካማ ጎኑ ትጽፋላችሁ። ስለዚህ ተመልካቾች መጀመሪያ ከነዚህ ፐርስፔክቲቭ አንጻር ጽሁፉን ታነቡትና ኖት ትይዛላችሁ እናንተ። አንዳንዶች የውሸት ነው አርቲክል ሪቪው የሚሰሩት፣ በቃ ለቀም ለቀም ስጥት፣ በቃ ዲፓርትመንት ላይ ማስገባት ከሆነ ለቀም ለቀም አድርጎ መስጠት። ነገር ግን እናንተ ጽሁፎችን የመገምገም አቅማችሁ ማዳበር ያለባችሁ ትምህርት ቤት እያላችሁ ነው። ስለዚህ የሰውየውን ጽሁፍ በደንብ ታነቡታላችሁ፣ ለጭሩ ታወጣላችሁ፣ ኖት ትይዙና በኋላ ላይም ታደርጋላችሁ። በራሳችሁ ጽሁፍ አሁን የጠቀስኩላችሁን ነገር ጻፍ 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 ታደርጉታላችሁ። የዛን ጊዜ
እናንተ አርቲክል እንዴት እንደሚነበብ አርቲክል ውስጥ የሚኖሩ ዲቴሎችን ለማወቅ ስለ ሶስት ሰዎች የሚኖረውን ኦፒኒየን በሙሉ እንድትረዱ እድል ይሰጣችኋል። ስለዚህ በጣም ብዙ ሰዎች ጥያቄ አላችሁ በዚች ጉዳይ ላይ ዋናም ይዙትን ዲቴል አቅርብላችኋለሁ። ስለዚህ አሁን እናንተ አንድ አርቲክል ወጣ አርጋችሁ ከዚህ ፐርስፔክቲቭ አንጻር ብታነቡት እናንተ ጭንቅላታችሁ እንዲያድግ ማድረግ ይችላል። ምታስገቡት አርቲክል በሙሉ የሚኖረው ኮንቴንት ምን ሊመስል እንደሚችል እንድታውቁ ያደርጋችኋል። አርቲክል ሪቪው በጣም ብዙ ሳይዝ አይሆንም። አያችሁት አይደል? እንደዚህ ካነበባችሁት አንብባችሁ ከሆነ ምጽፉት አርቲክል ሪቪው ይሄ አንድ ገጽና ሁለት ገጽ አይፈጅም። ለ50 ገጽ አርቲክል በዚህ አግባብ ጻፉት ከተባለ ከሁለት ገጽ አይበልጥም። ስለዚህ ብዙ መጻፋችሁ እነዚህን ኮንቴንቶች አለመከተላችሁንም ሊያሳይ ይችላል። ስለዚህ በዚህ አግባብ አርቲክል ሪቪው እንድትሰሩ ነው። ተመልካቾች ብዙዎች ለብዙ ጊዜ ከላካችሁልኝ መጠይቅ አንጻር በመነሳት ነው እቺን የሰራሁላችሁ። እንግዲህ በጠቅማችሁ ሀሳብ እንደሰጠኋችሁ ይሰማኛል። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።